ሁሉም በፈቃዱና ሁሉ ለፈቃዱ አድርጓል። እግዚአብሔር በእኔ ላይ ያለው ዓላማ ምንድነው? ወርቅ በእሳት እንደሚነጥር እንዲው እምነታችንን አንጥሮ ማውጣት ይፈልጋል። እግዚአብሔርን የኛ ዓላማ ሰራተኛ ከማድረግ ይልቅ እኛ ወደ እግዚአብሔር ዓላማ ውስጥ ነው መግባት ያለብን ማለት ለማን እኛ አማኞች በክርስቶስ ኢየሱስ አምነን ይዳን ሰዎች በክርስቶስ ኢየሱስ ሞትና ትንሣኤ ተጠብቀን ሰዎች ክርስቶስ ኢየሱስን የመስቀሉ ሥራ ዓላማው ምን እንደሆነ ክርስቶስ ጋር አብረን መነሳታችን ደግሞ ዓላማው ምን እንደሆነ መረዳት አለ። ጌታችን ኢየሱስ ክርስቶስን ይያየ ያንን የመስቀሉን ኢየሱስ ሃሌሉያ ያንን መስቀል ላይ ያየነውን ኢየሱስ ቀራንዮ መስቀል ላይ ያየነውን ኢየሱስን ለጠላቶቹ የሚያደርጉት ነው ያውቁትን እና ይቀርበሏቸው ብሎ የማለደውን የቃተተውን ኢየሱስን በውሃ ጥም እየተንገበገበ ተጠማ ያለውን ኢየሱስን ፈሳሽ ውሃ ሳይሆን በትውልድ ጥማት የተንገበገበውን ኢየሱስን እናየዋል። ኢየሱስ ይመጣል። ኢየሱስ ይመጣል እና ይህንን ትምህርት ስለማስተምራችሁ እግዚአብሔር በዚህ አቅጣጫ ምስል አነቃኝ። ጌታን በብዙ አመሰግናለሁ። በጣም ጥልቅ ትምህርት ላስተምራችሁ፣ በጣም ጥልቅ ፍልስፍና ላስተምራችሁ፣ በጣም ጥልቅ የቴዎሎጂ አስተሳሰቦችን ልነግራችሁ ብቻ ሳይሆን ኢየሱስ እንዲመጣ ላስታውሳችሁ ነው። የደከማችሁ እንድትበረቱ፣ የዛላችሁ እንድትጽናኑ፣ ኢየሱሳችሁ ይመጣል ና ይመጣል ላልላችሁ ደስማችሁ እንድትዘኑ ቢያንስ አንድ ምሽታችሁ የሳቅ እንዲሆን ከረዳኋችሁ ደስታችሁ ቢያንስ አንድ ምሽታችሁ ካመርኩላችሁ በጌታ ጸጋ በጌታ ቃል ደስታውን አልችለውም። በኢየሱስ መምጣት የማይደሰት ካለ እኔ በጣም አዝናለሁ። እኛን ለማዳን የተጠማውን ያህል አሌሉያ እኛ ደግሞ እሱ ለመምጣት እንዲፈጥን ያንኑ ያህል እንጠማለን። ስብከት እንዳይመስላችሁ የማስተምራችሁ ተከታታይ ትምህርት እንዳይመስላችሁ ማስተምራችሁ ጌታ በረዳ ይመጣል። ኢየሱስን በእናንተ ውስጥ ሕያው ማድረግ ነው የምፈልገው። ጸልዩልኝ፣ ጌታ ይርዳል። ኢየሱስን በእናንተ ውስጥ ሕያው ማድረግ አሜን። ኢየሱስ በእናንተና በእኔ ውስጥ ሕያው ሲሆን ማየት እፈልጋለሁ። ኢየሱስ ሕያው ሆኖ ማየት እፈልጋለሁ። እናንተም ሕያው የሆናችሁ ኢየሱሶች ማለት ያው የሆናችሁ ኢየሱስ ትሆናላችሁ እያልኳችሁ አይደለም። ኖ ገብቷችኋል ነገሩ። አንዳንዶች እንዳይጠልፉት ብዬ ነው። እና እንደሱ ክብር ለኢየሱስ ይሁን። ኢየሱስ ይመጣል። ከዚህ መንፈስ ወጥቶ ትምህርት ማድረግ በጣም ከባድ ነገር ነው። ጌታ ይረዳኛል። እና ኢየሱስ ይመጣል። ባለፈው ሳምንት በማቴዎስ 24 ላይ ባለው የመጽሐፍ ቅዱስ ክፍል ላይ ጌታችን ኢየሱስ ክርስቶስ ከመምጣቱ በፊት በአሁኑና በመምጣቱ መካከል ስላሉ ምልክቶች ነግሬያችሁ ነበር። እናም እነዚህ ምልክቶች በተመለከተ በአራት ይከፈላሉ ብያችኋለሁ። የመጀመሪያው በተፈጥሮ ላይ የሚሆን ምልክት ነው። ሁለተኛው በዓለም ላይ የሚሆን ምልክት ነው። ሶስተኛው በቤተ ክርስቲያን ላይ የሚሆን ምልክት ነው። አራተኛው ደግሞ በእስራኤል ላይ የሚሆን ምልክት ነው። እሺ፣ በዓለም ላይ ስለሚሆነው ምልክት ዓለም የምንለው በአጠቃላይ በሶስት የተከፈለ ነው ብያቸዋለሁ። ዓለም የምንለው በሶስት የተከፈለ ነው። ሰማይ፣ ምድርና ባህር ማለታችን ነው። ጌታችን ኢየሱስ ክርስቶስ ከመምጣቱ በፊት በዓለም ላይ ማን ነው? በተፈጥሮ ላይ ምልክት ይታያል። ተፈጥሮ የምንለው ሰማይ፣ ምድርና ባህር ማለታችን ነው። ሰማይ ስንል የግዑዙ ሰማይ ጨረቃ፣ ከዋክብት፣ ጋላክሲ ያሉበት ፕላኔቶች ያሉበት ሰማይ ወይም ደግሞ ሰማይ ስንል መንፈሳዊ ዓለም ማለታችን ነው።
ከዚህ አንጻር በመንፈሳዊ ዓለም ላይ የሚሆኑ ምልክቶች አሉ። እነዚህ በራእይ መጽሐፍ ምዕራፍ 12 ላይ ተጽፈዋል። እነሆ በሰማይ ምልክት አየሁ አለ ዮሐንስ። በሰማይ ምልክት አየሁ ሲል በመንፈሳዊ ዓለም ላይ ምልክት አየሁ ማለት ነው። ሁለት ምልክቶችን ዮሐንስ ይመለከታል። አንደኛው ስለ ሴቲቱ ያየው ምልክት ነው። በቦታው ላይ በዝርዝር እናገራለሁ ወይም በዚህ ጉዳይ ላይ በጥልቀት የሚያስተምሩ ወንድሞችን እጋብዛችኋለሁ ብያችኋለሁ። ሴቲቱ እስራኤል ናት። ጨረቃ ከዋክብትና ፀሐይ ያላት ሴት፣ ጨረቃን የተጫማች 12 ከዋክብት በራሷ ላይ ያላት ፀሐይን የለበሰች የሚላት ሴት እሷ እስራኤል ናት። ሁለተኛው ደግሞ በሰማይ በሚካኤል እና በዘንዶ መካከል ታላቅ ጦርነት ሲደረግ አየሁ እንዳለ ዮሐንስ። በሰማይና በመላእክቱና በሚካኤል መካከል ታላቅ ጦርነት ይሆናል፣ ነገር ግን መላእክቱን አልቻላቸውም፣ ዘንዶ ወደቀ የሚለው ክፍል በሰማይ የሚሆን ምልክት ነው። እነዚህ ምልክቶች በሰማይ ከመታየታቸው በፊት ጌታችን ኢየሱስ ክርስቶስ አይገለጥም። እነዚህ ምልክቶች በሰማይ ከታዩ በኋላ ኢየሱስ ክርስቶስ ወደ ምድር ይመጣል፣ ጌታችን ኢየሱስ ክርስቶስ ይገለጣል። ሰማይ የምንለው ፊዚካል ወይም ደግሞ ግዑዙ ሰማይ ከሆነ የጨረቃ ደም መልበስ፣ የፀሐይ መምጣት፣ የከዋክብት መርገፍ፣ አሁን ሳይንቲስቶችን ያስጨነቀው የፕላኔቶች መጠጋጋት፣ የኦዞን መቀደድ፣ የከዋክብቶች ወደ ምድር በኃይለኛ ፍጥነት መሽከርከር፣ እነዚህ ሁሉ በሰማይ የሚሆኑ ምልክቶች ናቸው። ሁለተኛው በምድር የሚሆኑ ምልክቶች ናቸው ብለናል። በምድር ስለሚሆኑት ምልክቶች ስለ መሬት መንቀጥቀጥ፣ ስለ አውሎ ነፋስ መሬት ፍሬዋን ወይም ደግሞ የመሬት ማዕፀን የተዘራበትን ዘር ስለ አለማብቀል ወይም ደግሞ ዋናው ምልክት ከመሬት የሚወጣው አውሬ ስለሚለው ስለዚህ ክፍል ለማየት ሞክረናል። ከመሬት ስለሚመጣው አውሬም በዮሐንስ ራእይ ምዕራፍ 13 ላይ ስንደርስ በሰፊው ስለምንመጣበት ያኔ እናወራለን። ከመሬት የሚመጣው አውሬ የሚለው ግን ሐሰተኛውን ነቢይ። ሶስተኛው በባህር ላይ የሚሆን ምልክት ነው። በባህር ላይ ከሚሆኑ ምልክቶች አንዱ ጎርፍ ነው፣ የባህር መመረዝ ነው፣ ወይም ደግሞ ከባህር ውስጥ የሚወጣው አውሬ ነው። ከባህር ውስጥ የሚወጣው አውሬ ደግሞ ሐሰተኛው ክርስቶስ ነው። ዘ ፎልስ ትሪኒቲ ወይም ሐሰተኛው ስላሴ የሚሉት የስነ መለኮት ሊቃውንት በዚህ አጠራር የሚጠሩት የአውሬው አሰራር በምድር ላይ ይገለጣል። አብ ወልድ መንፈስ ቅዱስ አንድ አምላክ እግዚአብሔር እንደምንለው ሐሰተኛው ስላሴ፣ ሐሰተኛው ስላሴ ማለት ዘንዶ፣ ከባህር የሚወጣው አውሬና ከምድር የሚወጣው አውሬ። ዘንዶ በሚሰጠው ስልጣን ሐሰተኛው ክርስቶስ፣ ከባህር የሚወጣው አውሬ ይገለጣል። ከዚያም ሐሰተኛው ነቢይ፣ ከምድር የሚወጣው አውሬ። ከባህር የሚለው ከአህዛብ ማለት ነው። ከምድር የሚወጣው ደግሞ ከሚያምኑ ወይም ደግሞ አህዛብ ካልሆኑ ክፍሎች የሚነሳው አውሬ ማለት ነው። እነዚህ ዘንዶ፣ ሐሰተኛው ክርስቶስና ሐሰተኛው ነቢይ እንደ ስላሴ ውሸተኛ ስላሴ ወይም ዘ ፎልስ ትሪኒቲ ሆነው በምድር ላይ ይገለጣሉ። ስለዚህ በአሁኑና በመምጣቱ መካከል ካሉት ምልክቶች አንዱ በተፈጥሮ ላይ የሚሆነው ምልክት ነው። በተፈጥሮ ላይ የሚሆነው ምልክት በሶስት ይከፈላል። በሰማይ የሚሆነው ምልክት፣ በምድር የሚሆነው ምልክት እና በባህር የሚሆነው ምልክት። ጌታ ይባረክ። ዛሬ ሁለተኛውን እናያለን፣ በዓለም ላይ የሚሆን ምልክት። የማቴዎስ ወንጌል መጽሐፍ ምዕራፍ 24 መጽሐፎቻችሁን አውጡ፣ ማስታወሻችሁን ያዙ። ሰፋ ያለ ፖርሽን ስለሆነ ዛሬ ፈጠን ፈጠን እያልኩ ነው የሚሄደው። ጌታ ይረዳናል። የማቴዎስ ወንጌል መጽሐፍ ምዕራፍ 24 ከቁጥር 6 ጀምሮ እስከ 8 አነበዋለሁ። ጦርንም ስሙኝ፣
ጦርንም የጦርንም ወሬ ትዘሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ ይነሳል፣ መንግስትም በመንግስት ላይ ይነሳል። ረሃብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጣር መጀመሪያዎች ናቸው። አንድ ልደቡ የማቴዎስ ወንጌል መጽሐፍ ምዕራፍ 24 ከቁጥር 6 እስከ 8 ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ረሃብም ቸነፈርም የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጣር መጀመሪያዎች ናቸው። ክብር ለኢየሱስ ይሁን። ቀጥሎ ወደ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ እንሄዳለን። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 3 ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ እወቁ። ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ ትምክተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልካምናቸው ኃይሉን ግን ክደዋል። ከእነዚህ ደግሞ እራቅ። ወደ ቤት ሾልከው እየገቡ ኃጢአታቸውም የተቀመረባቸው በልዩ ልዩ ምኞትን የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉ ሞኞችን ሴቶችን የሚማርኩ ከእነዚህ ዘንድ ናቸውና። ያኔስና ያምብሬስ ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነት የተጣሉ ሰዎች ናቸው። እውነትን ይቃወማሉ። ዳሩ ግን የነዛ ሞኝነት ደግሞ ግልጽ እንደሆነ ሞኝነታቸው ለሁሉ ይገለጽ ዘንድ ከሁሉ ይልቅ አይቀናላቸው ከፊት ይልቅ አይቀናላቸው። አንተ ግን ትምህርቴን፣ አካሄዴን፣ ሀሳቤንም፣ እምነቴንም፣ ትዕግስቴንም፣ ፍቅሬንም፣ መጽናናቴንም፣ ስደቴንም፣ መከራዬንም ተከተል። ጌታ ይመስገን። የመጀመሪያው ቁጥር ላይ እንደዚህ አለ፣ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይህንን ወቅ ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ ትምክተኞች፣ ትዕቢተኞች እያለ ይቀጥላል። እሺ፣ ክብር ለጌታ ይሁን። አሁን ስለ መጨረሻው ዘመን ሁለተኛ ምልክት ነው እየነገርኳቸው ያለው። የመጀመሪያው ምልክት በተፈጥሮ ላይ የሚሆን ምልክት ነው። ሁለተኛው ምልክት ምንድን ነው አልኳችሁ? በዓለም ላይ የሚሆነው ምልክት ነው። በዓለም ላይ የሚሆነው ምልክት ከተፈጥሮ ወይም ደግሞ ከቁሳዊው ዓለም የተለየ በሰው ሁለንተናዊ እንቅስቃሴ ላይ ሰዎች ከእግዚአብሔር ጋርና ሰዎች ከሰዎች ጋር ባላቸው ማህበራዊ ግንኙነት ምክንያት የሚፈጠሩ አንዳንድ ክስተቶች። እነዚህ ክስተቶች ግን ለጌታችን ለኢየሱስ ክርስቶስ ዳግም መምጣት እውነተኛ ምልክቶች መሆናቸውን መጽሐፍ ቅዱስ አስረግጦ የሚነግረን ምልክቶች ናቸው። በጌታ ዛሬ እንድትሰሙኝ በደንብ ፈልጋለሁ። በደንብ እንድትሰሙኝና አሁን የምነግራችሁ ቃል መልእክተኞች እንድትሆኑ በጌታችን በኢየሱስ ክርስቶስ እለምናችኋለሁ። ዓለሙ ሁሉ በክፉ ተይዟል አለ መጽሐፍ። እኛን ግን ከዚህ ክፋት የጠበቀን ጌታችን ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። ትዝ ይላችኋል፣ ጌታ ኢየሱስ ክርስቶስ በሚያገለግልበት ጊዜ አይዟችሁ፣ እኔ ዓለምን አሸንፌዋለሁ፣ ዓለሙ ሁሉ ግን በክፉ ተይዟል ካለ በኋላ በዓለም ሳላችሁ
እጠብቃችኋለሁ። አሜን ይባላል። በዓለም እያላችሁ እጠብቃችኋለሁ። ቤተ ክርስቲያን በዓለም ውስጥ እያለች ከዓለም ተለይታ ነው የምትኖረው። በዓለም ውስጥ እንኖራለን፣ ዓለም ዓለም ግን አንሸጥም። ስናጌጥ እንዳለም አይደለም፣ ስንለብስ እንዳጌጥ እንዳለም አይደለም፣ ሲሳካልን እንዳለም አይደለም። ፈተናዎቹ ምርት ማድረግ በጣም ከባድ ነገር ነው። ጌታ ይረዳኛል እና ኢየሱስ ይመጣል። ባለፈው ሳምንት በማቴዎስ 24 ላይ ባለው የመጽሐፍ ቅዱስ ክፍል ላይ ጌታችን ኢየሱስ ክርስቶስ ከመምጣቱ በፊት በአሁኑና በመምጣቱ መካከል ስላሉ ምልክቶች ነግሬያችሁ ነበረ። እናም እነዚህን ምልክቶች በተመለከተ በአራት ይከፈላሉ ብያችኋለሁ። የመጀመሪያው በተፈጥሮ ላይ የሚሆን ምልክት ነው። ሁለተኛው በዓለም ላይ የሚሆን ምልክት ነው። ሶስተኛው በቤተ ክርስቲያን ላይ የሚሆን ምልክት ነው። አራተኛው ደግሞ በእስራኤል ላይ የሚሆን ምልክት ነው። እሺ፣ በዓለም ላይ ስለሚሆነው ምልክት ዓለም የምንለው በአጠቃላይ በሶስት የተከፈለ ነው ብያችኋለሁ። ዓለም የምንለው በሶስት የተከፈለ ነው፣ ሰማይ፣ ምድርና ባህር ማለታችን። ጌታችን ኢየሱስ ክርስቶስ ከመምጣቱ በፊት በዓለም ላይ ማን ነው? በተፈጥሮ ላይ ምልክት ይታያል። ተፈጥሮ የምንለው ሰማይ፣ ምድርና ባህር ማለታችን ነው። ሰማይ ስንል ይሄ ግዑዙ ሰማይ፣ ጨረቃ፣ ከዋክብት፣ ጋላክሲ ያሉበት፣ ፕላኔቶች ያሉበት ሰማይ ወይም ደግሞ ሰማይ ስንል መንፈሳዊ ዓለም ማለታችን ነው። ከዚህ አንጻር በመንፈሳዊ ዓለም ላይ የሚሆኑ ምልክቶች አሉ። እነዚህ በራእይ መጽሐፍ ምዕራፍ 12 ላይ ተጽፈዋል። እነሆ በሰማይ ምልክት አየሁ አለ ዮሐንስ። በሰማይ ምልክት አየሁ ሲል በመንፈሳዊ ዓለም ላይ ምልክት አየሁ ማለት ነው። ሁለት ምልክቶችን ዮሐንስ ይመለከታል። አንደኛው ስለ ሴቲቱ ያየው ምልክት ነው። በቦታው ላይ በዝርዝር እናገራለሁ ወይም በዚህ ጉዳይ ላይ በጥልቀት የሚያስተምሩ ወንድሞችን እጋብዛቸዋለሁ ብያቸዋለሁ። ሴቲቱ እስራኤል ናት። ጨረቃ፣ ከዋክብትና ፀሐይ ያላት ሴት፣ ጨረቃን የተጫማች፣ 12 ከዋክብትን በራሷ ላይ ያላት፣ ፀሐይን የለበሰች የሚላት ሴት እሷ እስራኤል ናት። ሁለተኛው ደግሞ በሰማይ በሚካኤል እና በዘንዶ መካከል ታላቅ ጦርነት ሲደረግ አየሁ እንዳለ ዮሐንስ፣ በሰማይና በመላእክቱና በሚካኤል መካከል ታላቅ ጦርነት ይሆናል፣ ነገር ግን መላእክቱን አልቻላቸውም፣ ዘንዶ ወደቀ የሚለው ክፍል በሰማይ የሚሆን ምልክት ነው። እነዚህ ምልክቶች በሰማይ ከመታየታቸው በፊት ጌታችን ኢየሱስ ክርስቶስ አይገለጥም። እነዚህ ምልክቶች በሰማይ ከታዩ በኋላ ኢየሱስ ክርስቶስ ወደ ምድር ይመጣል። ጌታችን ኢየሱስ ክርስቶስ ይገለጣል። ሰማይ የምንለው ፊዚካል ወይም ደግሞ ግዑዙ ሰማይ ከሆነ የጨረቃ ደም መልበስ፣ የፀሐይ መምጣት፣ የከዋክብት መርገፍ፣ አሁን ሳይንቲስቶችን ያስጨነቀው የፕላኔቶች መጠጋጋት፣ የኦዞን መቀደድ፣ የከዋክብቶች ወደ ምድር በኃይለኛ ፍጥነት መሽከርከር፣ እነዚህ ሁሉ በሰማይ የሚሆኑ ምልክቶች ናቸው። ሁለተኛው በምድር የሚሆኑ ምልክቶች ናቸው ብለናል። በምድር ስለሚሆኑት ምልክቶች ስለ መሬት መንቀጥቀጥ፣ ስለ አውሎ ንፋስ፣ መሬት ስሬዋን ወይም ደግሞ የመሬት ማህፀን የተዘራበትን ዘር ስላለማብቀል፣ ወይም ደግሞ ዋናው ምልክት ከመሬት የሚወጣው አውሬ ስለሚለው ስለዚህ ክፍል ለማየት ሞክረናል። ከመሬት ስለሚመጣው አውሬም በዮሐንስ ራእይ ምዕራፍ 13 ላይ ስንደርስ በሰፊው ስለምንመጣበት ያኔ እናወራለን። ከመሬት የሚመጣው አውሬ የሚለው ግን ሐሰተኛውን ነቢይን። ሶስተኛው በባህር ላይ የሚሆን ምልክት ነው። በባህር ላይ ከሚሆኑ ምልክቶች አንዱ ጎርፍ ነው፣ የባህር መመረዝ ነው፣ ወይም ደግሞ ከባህር ውስጥ የሚወጣው አውሬ ነው። ከባህር ውስጥ የሚወጣው አውሬ ደግሞ ሐሰተኛው ክርስቶስ ነው። ዘ ፎልስ ትሪኒቲ ወይም ሐሰተኛው ስላሴ የሚሉት
የስነ መለኮት ሊቃውንት በዚህ አጠራር የሚጠሩት የአውሬው አሰራር በምድር ላይ ይገለጣል። አብ ወልድ መንፈስ ቅዱስ አንድ አምላክ እግዚአብሔር እንደምን ነው? ሐሰተኛው ስላሴ ሐሰተኛው ስላሴ ማለት ዘንዶ፣ ከባህር የሚወጣው አውሬና ከምድር የሚወጣው አውሬ። ዘንዶ በሚሰጠው ስልጣን ሐሰተኛው ክርስቶስ፣ ከባህር የሚወጣው አውሬ ይገለጣል። ከዚያም ሐሰተኛው ነቢይ፣ ከምድር የሚወጣው አውሬ። ከባህር የሚለው ከአህዛብ ማለት ነው። ከምድር የሚወጣው ደግሞ ከሚያምኑ ወይም ደግሞ አህዛብ ካልሆኑ ክፍሎች የሚነሳው አውሬ ማለት ነው። እነዚህ ዘንዶ፣ ሐሰተኛው ክርስቶስ እና ሐሰተኛው ነቢይ እንደ ስላሴ፣ ውሸተኛ ስላሴ ወይም ዘ ፎልስ ትሪኒቲ ሆነው በምድር ላይ ይገለጣሉ። ስለዚህ በአሁኑና በመምጣቱ መካከል ካሉት ምልክቶች አንዱ በተፈጥሮ ላይ የሚሆነው ምልክት ነው። በተፈጥሮ ላይ የሚሆነው ምልክት በሶስት ይከፈላል። በሰማይ የሚሆነው ምልክት፣ በምድር የሚሆነው ምልክት እና በባህር የሚሆነው ምልክት። ጌታ ይባረክ። ዛሬ ሁለተኛውን እናያለን፣ በዓለም ላይ የሚሆን ምልክት። የማቴዎስ ወንጌል መጽሐፍ ምዕራፍ 24 መጽሐፎቻችሁን አውጡ፣ ማስታወሻችሁን ያዙ። ሰፋ ያለ ፖርሽን ስለሆነ ዛሬ ፈጠን ፈጠን እያልኩ ነው የሚሄደው። ጌታ ይረዳናል። የማቴዎስ ወንጌል መጽሐፍ ምዕራፍ 24 ከቁጥር 6 ጀምሮ እስከ 8 አነበዋል። ጦርንም ስሙኝ፣ ጦርንም የጦርንም ወሬ ትዘሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ፣ ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ ይነሳል፣ መንግስትም በመንግስት ላይ ይነሳል። ረሃብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጣር መጀመሪያዎች ናቸው። አንድ ልጀም የማቴዎስ ወንጌል መጽሐፍ ምዕራፍ 24 ከቁጥር 6 እስከ 8 ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ፣ ዳሩ ግን መጨረሻው ገና ነው። ህዝበ ህዝብ ላይ መንግስትም በመንግስት ላይ ይነሳል። ረሃብም ቸነፈርም የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጣር መጀመሪያዎች ናቸው። ክብር ለኢየሱስ ይሁን። ቀጥሎ ወደ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ እንሄዳለን። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 3 ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ እወቁ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ እራቅ። ወደ ቤት ሾልከው እየገቡ ኃጢአታቸውም የተከመረባቸው በልዩ ልዩ ምኞትን የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉ ሞኞችን ሴቶችን የሚማርኩ ከእነዚህ ዘንድ ናቸውና። ያኔስ እና ያምብሬስ ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነት የተጣሉ ሰዎች ናቸው። እውነትን ይቃወማሉ፣ ዳሩ ግን የነዛ ሞኝነት ደግሞ ግልጽ እንደሆነ ሞኝነታቸው ለሁሉ ይገለጽ ዘንድ ከሁሉ ይልቅ አይቀናላቸው ከፊት ይልቅ አይቀናላቸውም። አንተ ግን ትምህርቴን፣ አካሄዴን፣ ሀሳቤንም፣ እምነቴንም፣ ትዕግስቴንም፣ ፍቅሬንም፣ መጽናናቴንም፣ ስደቴንም፣ መከራዬንም ተከተል።
ጌታ ይመስገን። የመጀመሪያው ቁጥር ላይ እንደዚህ አለ፣ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይህንን ወቅ ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ ትምክተኞች፣ ትዕቢተኞች እያለ ይቀጥላል። እሺ፣ ክብር ለጌታ ይሁን። አሁን ስለ መጨረሻው ዘመን ሁለተኛ ምልክት ነው እየነገርኳቸው ያለው። የመጀመሪያው ምልክት በተፈጥሮ ላይ የሚሆን ምልክት ነው። ሁለተኛው ምልክት ምንድነው አልኳችሁ? በዓለም ላይ የሚሆነው ምልክት ነው። በዓለም ላይ የሚሆነው ምልክት ከተፈጥሮ ወይም ደግሞ ከቁሳዊው ዓለም የተለየ በሰው ሁለንተናዊ እንቅስቃሴ ላይ ሰዎች ከእግዚአብሔር ጋርና ሰዎች ከሰዎች ጋር ባላቸው ማህበራዊ ግንኙነት ምክንያት የሚፈጠሩ አንዳንድ ክስተቶች። እነዚህ ክስተቶች ግን ለጌታችን ለኢየሱስ ክርስቶስ ዳግም መምጣት እውነተኛ ምልክቶች መሆናቸውን መጽሐፍ ቅዱስ አስረግጦ የሚነግረን ምልክቶች ናቸው። በጌታ ዛሬ እንድትሰሙኝ በደንብ ፈልጋለሁ። በደንብ እንድትሰሙኝና አሁን የምነግራችሁ ቃል መልእክተኞች እንድትሆኑ በጌታችን በኢየሱስ ክርስቶስ እንለምናችኋለን። ዓለም ሁሉ በክፉ ተይዟል አለ መጽሐፍ። እኛን ግን ከዚህ ክፋት የጠበቀን ጌታችን ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። ትዝ ይላችኋል፣ ጌታ ኢየሱስ ክርስቶስ በሚያገለግልበት ጊዜ አይዟችሁ፣ እኔ ዓለምን አሸንፌዋለሁ፣ ዓለሙ ሁሉ ግን በክፉ ተይዟል ካለ በኋላ በዓለም ሳላችሁ እጠብቃችኋለሁ። አሜን ይባላል። በዓለም እያላችሁ እጠብቃችኋለሁ። ቤተ ክርስቲያን በዓለም ውስጥ እያለች ከዓለም ተለይታ ነው የምትኖረው። በዓለም ውስጥ እንኖራለን፣ ዓለም ግን አንሸትም። ስናጌጥ እንዳለም አይደለም፣ ስንለብስ እንዳጌጥ እንዳለም አይደለም፣ ሲሳካልን እንዳለም አይደለም፣ ፈተናዎች ወደ ህይወታችንም ሲመጡ እንዳለም አይደለም። ለችግሮቻችን የምንሰጠው ግብረ መልስ ክብር ለኢየሱስ ይሁን እንደ እግዚአብሔር ቃል። አንድ ይኸው ፕሪንስፕል ልንገራችሁ ዘመዶች፣ በህይወታችሁ በምንም መንገድ ውስጥ ስታልፉ በተለይ በአንዳንድ ጉዳዮች ላይ ውሳኔ መወሰን የግድ ሲኖርባችሁና ውሳኔውን ለመወሰን በጣም ስትቸገሩ ወደኋላ ተመለሱና ከ2000 ዓመት በፊት የናዝሬቱን ኢየሱስ ክርስቶስን ተመልከቱ እና እንደዚህ አስቡ። አሁን እኔ የገጠመኝን ችግር ኢየሱስ ክርስቶስ ቢሆን እንዴት አድርጎ ለዚህ ችግር መፍትሄ ይሰጣል ብላችሁ ጠይቁ። ያኔ ነገር ይገለጥላችኋል። ክብር ለኢየሱስ። ኢየሱስ ቢሆን ምን ያደርግ ነበር? መጽሐፍ ቅዱስን ገልበጥ ስታደርጉ ኢየሱስ አሳዳጆቹን እንዴት አድርጎ እንደመለሳቸው፣ ኢየሱስ የሚጠሉትን እንዴት እንደወደደ፣ ኢየሱስ መጎናጸፊያውን ሲወስዱበት ካባ እንዴት እንደደረበላቸው፣ ኢየሱስ ጠላቶቹን እንዴት እንደወደደ ትመለከታላችሁ። ኢየሱስ የሁሉ መልስ ነው። የሃይማኖታችን ሐዋርያና ሊቀ ካህን ነው እንደሚል ክርስቲያን እንደ ክርስቲያን ይሰብካል፣ እንደ ክርስቲያን ይሰበካል። ከዚህ በላይ ግን እንደ ክርስቲያን ይኖራል። ከዚህ በፊት ነግሬያቸዋለሁ። ምናልባትም አንድ ቀን መሲ ቤት ወይም ቡብዬ ቤት ሳስተምር በጣም ትዝ ይለኛል። ጌታ ይባረክ። አንዳንዶች ችግሮቻቸውን በወንጀለኛ መቅጫ ነው የሚሰጡት ብያቸዋለሁ። አንዳንዶች በፍታ ብሔር፣ አንዳንዶች በሃይማኖት ሕግና ስርዓት፣ አንዳንዶች ደግሞ በባህል፣ አንዳንዶች በፖለቲካ ርዕዮተ ዓለም። እኛ ግን እንደ እግዚአብሔር ቃል፣ እኛ ግን የናዝሬቱ ኢየሱስ ክርስቶስ በምድር ላይ በነበረበት የሕይወት ስርዓት እንዴት እንደኖረ ጳውሎስ እንደዚህ አለ፣ እኔ ክርስቶስን እንደምመስል እናንተ ደግሞ እኔ የምሰሉኝ እንዳለ ኢየሱስ ቢኖር ኖሮ ምን ያደርግ ነበር እያልን ከኢየሱስ እንደተማርነው እንኖራለን። ስለዚህ ምን ልላችሁ መሰላችሁ?
አሁን የምነግራችሁ ነገር በምድር ላይ ስንኖር በዓለም ላይ ስንኖር የምንሄድበት የሕይወት ስርዓት ኢየሱስ ክርስቶስ ዳግም ወደ ምድር ለሚመጣበት ለእያንዳንዱ ነገር ነጻብራቅ ነው። አንዳንዶች የፍርድና የገሃነም ልጆች ሆናሉ። አንዳንዶች ደግሞ ከክብር ወደ ክብር የሚለወጡ መጽሐፍ እንደሚለው የጻድቃን መንገድ ከማረዳ ጀምሮ ቀኑን ሙሉ እየጨመረ እንደሚሄድ እንደ ፀሐይ ወገግታ ነው እንዳለ ከክብር ወደ ክብር ከኃይል ወደ ኃይል እየተለወጡ ቁርጥ ኢየሱስን መስለው ይኖራሉ። ይሁንላችሁ በዓለም ላይ የሚሆኑ ምልክቶች አሉ። በጣም ቀጥተኛ ምልክቶች ናቸው። የመጀመሪያው ምልክት ስሙ፣ የመጀመሪያው ምልክት ግለኝነት ነው። ግለኝነት ቅድም ባነበብኳቸው የመጽሐፍ ቅዱስ ክፍል ላይ አንደኛ ጢሞቴዎስ መጽሐፍ ምዕራፍ 3 ከቁጥር 1 ጀምሮ ሳነብላችሁ የእግዚአብሔር ቃል ምንድን ነው ያለው? ብዙዎች ራሳቸውን ይወዳሉ አለ። ስሙኝ በጌታ፣ ራሳቸውን ይወዳሉ ማለት ሰዎች ራሳቸውን ቢወዱ ኃጢአት ነው ወይም ደግሞ ስህተት ነው ማለት አይደለም። ጳውሎስ ሊነግረን የፈለገው ነገር ሰዎች ራሳቸውን ይወዳሉ ሲል ከራሳቸው ውጭ ማንንም የማይወዱ ይሆናሉ። በጌታ በኢየሱስ ስም ከቅዱሳን ሕይወት ውስጥ ይሄ ነው የተነቀለ። ራሳቸውን ይወዳሉ ማለት ማንንም የማይወዱ በጣም ሰልፊሽ ይሆናሉ እንጂ ራስን መውደድማ መጥፎ ነው እንዴ? አይደለም እኮ። ራሱን ያልወደደ ሌላውን አይወድም። ራሱን ያላከበረ ሌላውን አያከብርም። ራሱን ያልተቀበለ ሌላውን መቀበል አይችልም። ጳውሎስ እየነገረን ያለው ሰዎች ራሳቸውን ይወዳሉ ሲለን ማንንም የማይወዱ ይሆናሉ። ምናልባትም እናታቸውን፣ አባታቸውን፣ እህታቸውን፣ ወንድማቸውን፣ የሃይማኖት ቤተሰቦቻቸው የሆኑትን እንኳን ማንንም የማይወዱ ይሆናሉ። ለዚህ ነው በዚህ ዘመን ጠላትህን ውደድ የሚለው ስብከት በጣም አርጅቶ ወዳጅህን ውደድ የሚለው ስብከት እንኳን አደጋ ላይ ነው የምላቸው። እስኪ በየትኛው ቤተክርስቲያን ነው በድፍረት ጠላትህን ውደድ ተብሎ የሚሰበከው? እንዲህ አይነት ስብከት ከቀረ ብዙ ዘመን አልሆነውም? በእውነት እንደው በጌታ ፊት ካልዋሽን እኛ እንኳን ጠላቶቻችንን ለመውደድ ቀርቶ ወዳጆቻችንን ለመውደድ አቅማችን የለ እንዴ? ወንድሞቻችንን ለመውደድ አቅማጣን። ፍቅር ረከሰ። አይገርምም? ወንድሞቻችንን ለመውደድ አቅማጣን። ስለ እኔ ነው የማወራው። እህቶቻችንን ለመውደድና ለመቀበል አቅም አጣን። እንኳን ጠላቶቻችንን ልንወድ ቀርቶ ጠላትን መውደድ ቅንጦት ነው፣ ቅንጦት ነው። እረ ወዳጅንም መውደድ ቅንጦት ሆኗል። አሁን እንደዚህ አይነት ስብከቶች ከቤተ ክርስቲያን ላይ ተመቱ። ታላቅ የፍቅር ኮንፈረንስ ምናምን ምናምን ብቻ ፍቅር በስሎጋን ፍቅር በመፎክር አይመጣም። ፍቅር የሚመጣው ለወንድም በመኖር ነው፣ በመቆረስ ነው፣ ራስን አሳልፎ በመስጠት። ግን የመጨረሻው ዘመን ዋና ምልክት ሰዎች ግለኞች ይሆናሉ፣ በጣም ግለኞች ይሆናሉ። ስለዚህ በጣም ግለኞች ስለሆኑ ትዳር እንኳን አይኖራቸውም። ራሳቸውን በጣም ይወዳሉ። ማካፈል አይፈልጉም። አብሮ መኖር አይፈልጉም። አያገቡም። ካገቡም አይጸኑም። እንዴት እንደሚወጡ ከዚያ ትዳር ውስጥ ያስባሉ። ከጸኑም እንኳን ኮምፕሌን እያደረጉ ነው። እየተደሰቱበት አይኖሩም። እኔ አንድ ጸሎት ጸልያለሁ ዛሬ። የቅዱሳን ትዳር መሰረቱን ሊመታ የወጣ በናዝሬቱ ጌታ በኢየሱስ ስም ስራው ይፍረስ። አሜን በሉ። ስራው ይፍረስ። ሰዎችን ግለኞች ሊያደርግ የመጣ መጨረሻ ላይ ይመጣበታለሁ። ይሄ ግለኝነት ተወሳስቦ ልንወጣ ወደማንችልበት የሴሰኝነት አዘቅት ውስጥ፣ ወሲባዊ ቀውስ ውስጥ ከተተ። በጣም ጥልቅ የሆነ ወሲባዊ ቀውስ ውስጥ
ልትገምቱት በማትችሉት ሁኔታ የርኩሰት ጫፍ ላይ እስክንቀመጥ ድረስ ነውራችንን እንደ ጌጣ አንጠልጥለን እንደ ጋማ ከብት እንድንዞር አደረገ። አረ ስራው ይፍረስ። ይሄ ጨለማ ኪዳን በጌታ በኢየሱስ ስም የተወጋ ይሁን፣ ከጎዳናና ከቅጽር ላይ የተወገደ ይሁን። ሰዎች በጣም ግለኞች ሆነዋል፣ በጣም ግለኞች ሆነዋል። ራሳቸውን የመውደዳቸው መጠን ሁሉንም መጥላት በሚባል ዲፋይን ተደርጓል። ራስን መውደድ እኮ ጥሩ ነገር ነው። ራስን ለመውደድ ሁሉንም መጥላት ግን ምን አመጣው? ዘመዶች፣ ጌታ ይማረን፣ እኔን ይማረን፣ እናንተን ይማረን። በዚህ ምክንያት ተጓዥ በዝቷል። አሁን እናንተ የምታዩት በቃ መዝናናት ነው፣ ቫኬሽን ነው ምናምን ብላችሁ አይደለም። በቃ ይጓዛል። አፍሪካ ይመጣል። አፍሪካ መጥቶ የአፍሪካን ባህልና ታሪክ ምናምን ብቻ አይደለም የሚሄደው፣ የአፍሪካን ጥንቆላ፣ የአፍሪካን ኖር፣ የአፍሪካን እርኩሰት ኤክስፒሪየንስ ያደርጋል። ላቲን ይሄዳል፣ ሩቅ ምስራቅ ይሄዳል። የማይኬድበት አገር የለም። ተጓዥነትና ተቀበዝባዥነት ምድር ሞልቷታል። ሴት ላይ አያረግም፣ ሰው አይረጋጋም። የመጨረሻው ዘመን አንዱ ምልክት በዓለም ላይ የሚሆነው ምልክት ግለኝነት ነው። እንደምታውቁት እግዚአብሔር ሰውን ሲፈጥረው እንደው አስቀድሞ አውቆ ይመስለኛል መስቀል አድርጎ ነው የፈጠረው፣ ወደ ጎንና ወደ ላይ። ወደ ላይ ከእግዚአብሔር ጋር ፍቅር እንዲኖረው፣ ወደ ጎን ከወንድሞቹ ጋር ፍቅር እንዲኖረው። እግዚአብሔር ሰውን የፈጠረው እንደዛ እንዲሆን አድርጎ ነው፣ ከእሱ ጋር ህብረት እንዲኖረው፣ ከወንድሞቹ ጋር ህብረት እንዲኖረው። ታውቃላችሁ፣ እንስሳ እንኳን ህብረት ያደርጋል። ሰይጣን ሰውን ሊያደርገው የፈለገው እንደ ድንጋይ እንደ ግቡስ ነገር ነው። በጌታ በኢየሱስ ስም አይኖቻችን ይከፈቱ። ህብረት የማያደርግ ድንጋይ ብቻ ነው፣ ግዑዝ ብቻ ነው። ሰይጣን ሰውን ግዑዝ ሊያደርገው ነው፣ ድንጋይ ሊያደርገው ያ። ሃሌሉያ! ታውቃላችሁ፣ ሰው የአካል ውቅሩ ራሱ የአካል ውቅሩ ራሱ ህብረታዊ የአካል ውቅር ነው። አይን ያለ ጆሮ ምንም ናት። አፍንጫም ያለ ምላስ ምንም ናት። አፍም ያለ ጥርስ ምንም ናት። ኩላሊትም ያለ ጉበት ምንም ናት። እነዚህ ናቸው ኦርኬስትሬት የሚያደርጉት። ጎማ በትንሹ ዋጋ ይሸጣል ተብሎ መኪና ያስፈልገኝም ሊል አይችልም። በክርስቶስ አካል ላይም እንደዚሁ የተሰፋንና የተገጠምንን ህብረት እንድናደርግ ነው እግዚአብሔር የጠራን የሰፋንና የገጠመን። ሰው ማህበራዊ ነው። አያችሁ፣ ሰይጣን ሊመታው የሚፈልገው ይህንን ሰውን እግዚአብሔር ማህበራዊ ያደረገበትን መለኮታዊ ዓላማ ነው። ይሄ ደግሞ ሰዎች ሰው አያስፈልጉንም እያሉ ብቻ አይደለም። ሰው ኢንዲፔንደንት በሆነ ቁጥር፣ ብቻውን በሆነ ቁጥር ቀጥሎ የሚመጣበት አደጋ በጣም ከባድ ነው። እግዚአብሔር አያስፈልገኝም የሚል በራሱ ሙሉነት እንዲሰማው ይሆናል። በራሱ ሙሉ ይሆናል። ይሄ ወደ ኦሪት ዘፍጥረት ምዕራፍ 11 ላይ ይወስደናል። ያለ እግዚአብሔር መኖር እችላለሁ የሚል ሀሳብ በሰናዖር ግንብ የሰሩ ሰዎች እግዚአብሔር ወርዶ ግንባቸውን ያፈረሰው በምድር ላይ ለራሳቸው የሚሆን መታሰቢያ ማቆም ስለፈለጉ ነው። እግዚአብሔር አያስፈልገንም፣ ማንም አያስፈልገንም፣ እኛ በምድር ላይ ለራሳችን የሚሆን መታሰቢያ ያስፈልገናል ብለው ለራሳቸው መታሰቢያ ማቆም ፈለጉ። እግዚአብሔርም ቋንቋቸውን ደበለቀው፣ ህብረታቸውን አፈረሰው። ለዛ ነው በማቴዎስ ወንጌል በሐዋርያ ሥራ ምዕራፍ 2 ላይ በሰናዖር ምድረ በዳ የበተነውን የደበላለቀውን ቋንቋ በክርስቶስ ኢየሱስ ሞትና ትንሣኤ ምክንያት አዲስ ቋንቋ ከእግዚአብሔር ጋር የምንግባባበት የሰማይ ቋንቋ ሰጥቶ ከነገድና ከቋንቋ ከትውልድ ለይቶ አዲስ ትውልድ ቤተ ክርስቲያን የምትባል አዲስ የሕይወት ሥርዓት ጌታ ሰራ። ስሙ ይባረክ። ህብረታችንና ቋንቋችንን እግዚአብሔር እንደገና መለሰልን።
ሰው ብቻው ሲሆን ከሰው ብቻ አይደለም ይለየው ከእግዚአብሔርም ይለያል። እመኑኝ ሰው በራሱ ብቁ እንደሆነ ማሰብ ሲጀምር ከሰዎች የሚለይ ነው የሚመስለው አይደለም። ሰልፍ ኮንፊደንስ ያለው በራስ መተማመን ያለው ነው የሚመስለው አይደለም። ሰይጣን እያሞኘን ነው፣ ዲሲቭ እያረገን ነው። ሰይጣን አልቲሜት ጎሉ ከእግዚአብሔር መለየት ነው። ከእግዚአብሔር ሊለየን ሲል ኢንዲፔንደንት እንድንሆን ግለኞች እንድንሆን በራሳችን ብቃትና ሙላት እንዲሰማን ያደርገናል። እኛ በእግዚአብሔር እንታመናለን፣ በራሳችንም እግዚአብሔር በሰጠን ጸጋ ደስ ይለናል። ነው በራሳችንም እንታመናለን። በራስ መተማመን አለኝ የሚል እኔ ቀፋፊ ንግግር አልወድም። ያን ያህል መጓደድ ያስፈልገናል ብዬ አላምንም። በእግዚአብሔር እንተማመናለን። በራሳችንስ በቃ ደስ ይለናል። ከዚህ ያለፈ ነገር ትምክት እንዲኖረን አልፈልግም። በኃይል በእግዚአብሔር ላይ ጥገኞች ነን። ሰይጣን በመጨረሻው ዘመን በትውልዱ መካከል ከሚከተው እርሾ ከሚከተው ዘር መካከል አንዱ ግለኝነት ነው እና መጽሐፍ ምን አለ? ጌታችን ኢየሱስ ክርስቶስ ከመምጣቱ በፊት በዓለም ላይ አንድ ምልክት ያላችሁ ሰዎች ግለኞች ይሆናሉ፣ ማንንም የማይወዱ ራሳቸውን የሚወዱ ይሆናሉ። ምናልባትም ኮሮና ተሳክቶለታል ብዬ አስባለሁ። ኮሮናን ወደዚህ ምድር የላኩብህ ሰዎች እኔ ኮሮና ከእግዚአብሔር የመጣ መቅሰፍት ነው ብዬ ስለማላምን፣ ኮሮናን ወደ ምድር ላይ ከፋብሪካ የሚሆን ከአየር ላይ የላኩብን ሰዎች ተሳክቶላቸዋል። ከኮሮና በኋላ እኮ መጨባበት ችለናል፣ ትተናል። ከኮሮና በኋላ እኮ አብረን መቀመጥ ትተናል። ቤታችንን ዘግተን 2 ዓመት ቆየን። ከቤት ስንወጣ እንደ ጦጣ ዛፍና ዛፍ ላይ በጌታ በኢየሱስ ከዛፍ ላይ ውረድ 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 ከዛፍ ላይ አብረን እንውረድና በቤት ውስጥ ከወንድሞቻችን ጋር ከእህቶቻችን ጋር እንኑር። አብረን ማዕድ እንቁረስ። አብረን እንጀራ እንብላ። ኮሮና ሲሶልቭ ሆኗል እንበል። መድኃኒት ተገኝቶለታል እንበል። ኮሮና ሄዷል። ነገር ግን የሚፈለገውን ጎል አቺቭ አድርጎ ነው የሄደው። ኮሮናን የላኩብን ሰዎች የሚፈልጉትን ጎል አቺቭ አድርገዋል። ለያይተውናል። አብረን እንዳንጸልይ አድርገውናል። አፋችንንም ዘግተዋል። አብረንም እንዳንቀመጥ አራርቀውናል። የመጨረሻው ዘመን ምልክት ነው። ወደኋላ ላይ መጣበታለሁ። ከመጨረሻው ምልክት አንዱ በሽታ ነው። በኮሮና ተመልከቱ። እግዚአብሔርን የሚያመልክና ህብረት የሚያደርግ ህዝብ እንዳይኖር ለይቶ መምታት ነው። ግለኝነት፣ ሰዎች ግለኞች ይሆናሉ። ሁለተኛው በዓለም ላይ ከሚሆነው ምልክት ሁለተኛው ጦርነት ነው። ጦርነት የሌለበት አገር እንኳን ብትሄዱ ኖ ፒስ ኖ ዋር ነው። ሰላምም የለም፣ ጦርነትም የለም። ጦርነት፣ የቃላት ጦርነት አለ፣ የሀብት ጦርነት አለ፣ የፖለቲካ ጦርነት አለ። የሌለ ጦርነት የለም። ሰው ከሰው ጋር ጦርነት ውስጥ ነው። ሰው ከራሱ ጋር ጦርነት ውስጥ ነው። አንዳንድ ሰው ከእግዚአብሔር ጋር ጦርነት ውስጥ ነው። አሁን ከሰዎች ጋር ያለንን ጦርነት እንድናቆም፣ ከእግዚአብሔርም ጋር ያለንን ሙግትና ጦርነት አቁመን አፈሙዛችንን ከሰይጣን ጋር ወዳለብን ጦርነት እንድናዞረው በጌታ በኢየሱስ ፍቅር እለምናችኋለሁ። ከራሳችን ጋር ያለን ጦርነት ይብቃ። በጌታ ደስ ይበላችሁ። ደግሜ ላለው ደስ ይበላችሁ። አታጉረምርሙ። ኑሯችሁ ይበቃችኋል። ከራሳችሁ ጋር ሰላም አውርዱ። ስለሌላ ጦርነት አይደለም ማውራው። ከራሳችሁ ጋር በጌታ ፍቅር ሰላም አውርዱ። ራሳችሁን ይቅር በሉ። ለራሳችሁ ምሕረት አድርጉ። ራሳችሁን አትርገሙ። እናንተ ኢየሱስ ክርስቶስ ቀራንዮ መስቀል ላይ የሞተላችሁ ናችሁ። እግዚአብሔርን ትመስላላችሁ። ከራሳችሁ ጋር ሰላም ፍጠሩ። መስታወት ፊት ቆማችሁ ራሳችሁን የምትረግሙትን ነገር አቁሙ።
እኔ በጣም ነው የምወዳችሁ። ራሳችሁን መስተዋት ሲቆማችሁ የርግማን ቃል የምትናገሩት ነገር አቁሙ። እግዚአብሔር በጣም ይወዳችኋል። ከራሳችሁ ጋር ሰላም ፍጠሩ። ብዙ ሰው ከራሱ ጋር ጦርነት ውስጥ ነው። በዚህ ምሽት እኔ የምስራችሁ አለኝ፣ ኢየሱስ ይወዳችኋል። ማንም ባይወዳችሁ ኢየሱስ ይወዳችኋል። ከሕፃንነታችሁ ጀምሮ እየተኮረኮማችሁ እየተረገማችሁ ያደጋችሁ ብትሆንም እንኳን የፈጠራችሁ አጥንትና ጅማት የሰካላችሁ ሕይወት የሰጣችሁ ለዘላለም ከራሳችሁ ጋር ሰላም አውርዱ፣ ከሰዎችም ጋር ሰላም አውርዱ። መጽሐፍ ቢቻላችሁ ከሁሉ ጋር በሰላም ኑሩ ነው የሚለው። ስልክ ገብቶብኝ ነበር፣ ይሰማል? ይሰማል? በርሹ ይሰማናል። አሁንም ገብቶበት ነው መሰለኝ ስልክ ያላችሁ። ቅዱሳን ይሰማል? አንድ የጻፍ በደንብ ይሰማል። በርሹ ይሰማል? ያ ይሰማል። በርሹ ይባል። ስለዚህ መጽሐፍ ምን ይላል? ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ። ከሁሉ ጋር በሰላም ኑሩ። ከሁሉ ጋር በሰላም ኑሩ። ጌታ ይርዳል። ከሁሉ ጋር ከፀሐይ ብርሃን ጋር በሰላም ይኖራል፣ በሰላም ይኖራል። በጠራራ ፀሐይ ብርድ ልብስ ለብሳችሁ ብትወጡ ወበቁ ይገላችኋል። ከአየር ንብረት ጋር እንኳን በሰላም ይኖራል። ሌሊት በሰላም መኖር አለባችሁ። ራቁታችሁን ብትወጡ ብርድ ይመታችኋል። በጨለማ ይተኛል፣ እንደኛ ሀገር በቀን ይሰራል። ጨው በጣም ጥሩ ነው ብላችሁ በአካፋ ጨምሩ። ስኳር ጥሩ ነው ብላችሁ በጆካ ጨምሩ። ከሚበላ ምግብ ጋር በሰላም ይኖራል። ከእንስሳት ጋር በሰላም ይኖራል። እንኳን ከሰው ጋር እንኳን ከወንድሞች ጋር ከፍቅር አትጉደሉ። ከሰው ሁሉ ጋር በሰላም ኑሩ። ስለ መብታችሁ አትከራከሩ። ራሳችሁን ለማብራራት ብዙ አትሞክሩ። ይገባኛል ብላችሁ አትወጣጠሩ። እግዚአብሔር ከገለጣችሁ ማንም አይሰውራችሁ። እግዚአብሔር ከሸፈናችሁ ማንም አይገልጣችሁ። እግዚአብሔር ከእናንተ ጋር ይሁን እንጂ የእግዚአብሔርን ጊዜ ጠብቁ እንጂ እግዚአብሔር ከገለጣችሁ እርግማናቸው አያከስማችሁ። እግዚአብሔር ካልገለጣቸው እልልታቸው አያለመልማችሁ። አንድ ነገር እርግጠኛ ሁኑ፣ እግዚአብሔር ከእናንተ ጋር መሆኑ። ሃሌሉያ! እግዚአብሔር ከእናንተ ጋር ይሁን። ከሁሉ ጋር በሰላም ኑሩ። ዛሬ ሰላም እንድታወርዱ ነው የምፈልገው። የመጨረሻው ዘመን የምልክት ማስፈጸሚያዎች እንዳንሆን። ጦርነት ይሆናል። ይሄ ፊዚካል ጦርነት ሁላችን እናውቀዋለን። ይሄ መንግስት በመንግስት ህዝብ በህዝብ ምናምን እናውቀዋለን። ሰው ግን ሌላ ቅልጥ ያለ ጦርነት ውስጥ ነው ያለው። ከራሱ ጋር ጦርነት ውስጥ ነው ያለው። በአፍንጫውና በጥርሱ የማይደሰት፣ በፀጉሩ የማይደሰት። አሁን እኔ በዚህ መላጣ መደሰት ብቻ ነው ያለብኝ። ዞማ መሆን አለብኝ፣ ፓንኩ መቆረጥ አለብኝ፣ ምናምን ምናምን ፍሪዝ ማድረግ አለብኝ እያሉ ብወጣጠር ምንም አላመጣም። ስለዚህ የኔ መላጣ በጣም ያምራል። ክብር ለኢየሱስ ይሁን። ሃሌሉያ! በጥቁር መነጽርና ዲያስፖራ ነው የሚያስመስለው። ጌታ ሆይ ተባረክ ብዬ በቃ በመስተዋት ፊት መዘመር ነው የሚጀምረው እንጂ ምን ቦጣኝ ብዬ ከራሴ ጋር ጦርነት ውስጥ ገባለሁ? ምን ሆንኩ ብዬ? ምን ተፈጠረ ብዬ? እግዚአብሔር እንደዚህ የሰራኝ አውቆ ነው እላለሁ። ክብር ለጌታ ይሁን። እግዚአብሔር በእኔ ህይወት ትክክል ነው፣ ያጎደለው ነገር የለም። በውበቴ፣ በቁመቴ፣ በንግግሬ፣ በተፈጠርኩበት አገር፣ በማገለግለው አገልግሎት፣ በመውጣትና በመግባቴ፣ በእያንዳንዱ ነገር እግዚአብሔር ትክክል ነው። በእኔ ላይ የሰማይ ተች አለ፣ በእኔ ላይ የመለኮት ተች አለ። እግዚአብሔር ትክክል ነው። ስለዚህ እኔ ጦርነት ውስጥ ከራሴ ጋር አልገባም፣ አልበሳጭም። በዚህ ጉዳይ እንቅልፍ እንዳይወስደኝ ራሴን አላስጨንቅም። ይሆንላችሁ። ስለዚህ ከራሳችን ጋር ያለብን ጦርነት ዛሬ እንፈታዋለን። ከሰዎች ጋር ያለብንን ጦርነት ራሳችን እንፈታዋለን። ከእግዚአብሔር ጋር ጦርነት ላይ ያላችሁ ሰዎች ረፉ። እኔ ለምን እንትና ለምን ይሞታል፣ እንትና ለምን ይቸገራል፣ እንትና ለምን እንዲሆናል፣ በዚህ ወጥቶ በዚህ ወርዶ ምንድነው ችግሩ? አትሰማሙኝ
አትወርድሞይ አትፈርድሞይ ዘምተ አራታው ዘላለሙን የሚያቀነው እሰይ እውነት ነው እኮ የጸጉራችን ቁጥር የተቆጠረ ነው የሚያጨንቃችሁን በሱ ላይ ጣሉ አፈሙዝ ወደ እግዚአብሔር አይመለስም እንደ ሰናኦር ግን it is babylonic spirit አፈሙዝ ወደ እግዚአብሔር አይደረግም ምንም ቢሆን ምንም ቢደረግ ቢገባኝም ባይገባኝም አንተ ትክክል ነው ተሳስተህ አታውቅም የስህተት ኤክስፒሪየንስ የለህም እኔ ጋር ስትደርስ አዲስ መሳሳት አጀመሩ አንተ ትክክል ነህ ሁልጊዜ ትክክል ነህ ተሳስተህ የማታውቅ እግዚአብሔር እኔ ጋር ስህተት አጀመሩ አላርምህም አላስተካክልህም አንተ ትክክል ነህ ይሄ ጦርነት የመጨረሻው ዘመን ምልክት ነው ሌላ ፊዚካሊ ብዙ ጦርነት አለ ህዝብ በህዝብ ላይ ይነሳል መንግስት በመንግስት ላይ ይነሳል በዚህ ዘመን ለገንዘብና ለስልጣን ማንም ምንም ነገር ያረጋል ማንም ምንም ነገር ያረጋል ለገንዘብና ለስልጣን ማንም ምንም ነገር ያረጋል እግዚአብሔር በዚህ አለ ክርስቲያን ቅዱሳን የተቀባ የተለቀለቀ ጸጋ የተደፋበት ማንም ምህረት ለኔ ነው ሰው ለገንዘብና ለስልጣን ምንም ነገር ያለ ምንም ነገር ያለ ግን ጌታ ምን አለ ጦርነትን የጦርንም ወሬ በልዩ ልዩ ቦታ ተሰማናችሁ የማይጣላ የለም የማይጓደል የለም መጣላት እኮ ሊኖር ይችላል እስከ መጣላላት ይደረስ የበቀል መንፈስ ምድራችን ላይ እግዚአብሔር ምህረት እንዲያደርግ ከመፈልግበት ነገር አንዱ በምድራችን ላይ በሚፈጠሩ ነገሮች ሁሉ ትውልዶች በቀል ውስጥ ገብተዋል በሰሜን በደቡብ በምስራቅ በምዕራብ መሃል አገር ያለ ትውልድ ሁሉ የ15 ዓመት የ16 ዓመት ብላቴኖች አድገው መቼ ነፍጥ እንደሚያመሹ አድገው መቼ ብድር እንደሚመልሱ አድገው መቼ በቀል እንደሚበቀሉ እያሰቡ መሳሪያ እየወለወሉ ነው ያሉት አይናችን እያየ ከመፍረሳችን በፊት እንደ እንፋሎት ከመትነናችን እንደ ጉም ከመበተናችን በፊት በሕያው እግዚአብሔር ስም ጸልያለሁ ለአገሬ ልጆች መልእክት አለኝ ስለማንተርፍ ተያይዘን እንዳናልቅ በቀል ይብቃ የሆነው ነገር ይብቃ የተደረገው ነገር ይብቃ የባሰው ነገር እንዳያገኝን ሰይጣን ወደ ደገሰልን ድግስ አይናችን እያየ እንዳንገባ ይብቃ ብዙ ተጎዳድተናል ብዙ ተገዳድለናል በአንድ ቁስል ላይ አንዳችን ብዙ በርበሬ ነስንሰናል በአንዱ ሞት አንዳችን ዘፍነናል በአንዱ ሞት አንዳችን ጀግና ጀግና ተጫውተናል ማንም ማይተርፍ እንመለስ ጦሮቻችን ወደ ማረሻ ይቀየሩ የተባበሩት መንግስታት ድርጅት ቢሮ ላይ መግቢያው ላይ የተጻፈው ዋናው ጽሑፍ ኢሳያስ መጽሐፍ ላይ ያለው ነው ምርኮ ህዝብ በቸኮለ ብዝበዛ ፈጠረ ጦሮች ወደ ማረሻ ይቀየራሉ ምናምን የሚለው የተባበሩት መንግስታት ድርጅት ያንን ኢሳያስ መጽሐፍ ላይ የተጻፈውን ጦሮች ሁሉ ወደ ማረሻ ይቀየራሉ የሚለውን ጽሑፍ ስለጻፈ ሰላም አልመጣም አንተና እኔ ግን ጨው ልንሆን ተፈጥረናል አንተና እኔ ግን ብርሃን ልንሆን ተፈጥረናል አንተና እኔ ግን ዘይት ልንሆን ተፈጥረናል እግዚአብሔር ይርዳን ሰላም የሰላም አምላክ ዘንድ ነው ያለው ሰላም ጆሆባ ሻሎም ጋር ነው ያለው ወደ ሰላም እንመለስ ወንድሞቼ እህቶቼ ተው እጆቻችሁን በደም ለመታጠብ ቀን የቀጠራችሁ ሰዎች ተው ምሽቆ ፍራቹ አሽዋ ከመራቹ ያደፈጣችሁ ተወልተው ለሰሜን ሰላም ይሁን ለደቡብ ሰላም ይሁን ለምስራቅ ለምዕራብ ለመሃል ሀገር ሰላም ይሁን ለባህሩ ለወንዙ ለአየሩ ሁሉ ሰላም ይሁን በጌታ በኢየሱስ ይበቃናል ደክመናል እናትን ያለ ጧሪ ያስቀርተናል
አባትን ያለ ቀባሪ አስቀርተናል። ደናግሎቻችን ተነውረዋል። ህፃናቶቻችን ተሰብረዋል። በሰርጋቸው ቀን ሙሽሮቻችን ሞተዋል። ቤተክርስቲያኖቻችን ረክሰዋል። ይበቃናል። ይበቃናል። የመጨረሻው ምልክት እንዳንሆን ጌታ ይርዳን። ይበቃናል። ብዙ ሰው ይሰማኛል ብዬ አስባለሁኝ። ለሚሰማኝ ሰው ግን እየጮኩ ነው። ይበቃናል። እና ጦርነት ትሰማላችሁ ካለ በኋላ ደግሞ ረሃብ ይሆናል። ሁልጊዜም ከጦርነት በኋላ ኢኮኖሚ ይደቃል። ምድሪቱ በባሩድ ትታጠናለች። ሰማዩ በመሳሪያ ይታጠናል። ቀጥሎ ረሃብ ይሆናል። በኮምባይነር እየወቃን፣ በትራክተር እያረስን፣ በማዳበሪያ እየዘራን አንጠግብም። አረ መድኃኒዓለም እጁን እዚች ምድር ላይ አንዴ ጣል ያርግ። እስኪ አንዴ ያስበን ብላችሁ ጻፉ። አንዴ ያስበን፣ አንድ ጊዜ ያስበን። አሁን እንኳን ክረምት ነው። የሚዘራው ይብቀል በኢየሱስ ስም። የሚዘራው ይብቀል። ረሃብ እስከ መቼ ነው ስማችን የረሃብ ሪፈረንስ ሆኖ የሚቀጥለው? ግን ለቅዱሳን አንድ ተስፋ አለኝ፣ አንድ ተስፋ አለኝ። ክብር ለኢየሱስ ይሁን። ጻድቅ ሲራብ ዘሩን ደግሞ ሲጣል አልሰማሁም። እኔ ሁልጊዜ በማገለግልበት ቦታ መሰክራለሁ። እንደምታውቁት አሁን ያለውን ነገር ሁላችሁም ታውቃላችሁ። ብዙ ሰው ተጨንቆ ነው የሚኖረው። ግን በዚህ ጊዜ ብዙ ቅዱሳን ምስክርነት አላቸው። እኔ ምስክርነት አለኝ። ያማረ የለበስኩት የጣፈጠ የበላሁት በዚህ ዘመን ነው። ክብር ለኢየሱስ ይሁን። እኛ ግን ያማረ ስለለበስን የጣፈጠ ስለበላን የሌሎቹ ጉዳይ አይገደንም ማለት አይደለም። ከኔና ከእናንተ የተነሳ በምድር ላይ ረሃብ እንዳይሆን ግን እንጸልያለን። ረሃብ ይሆናል። ረሃብ ብቻ አይደለም አለ መጽሐፍ፣ በሽታ። በጣም ነው የማዝነው ይህን ስነግራችሁ። ከበሽታ መብዛት የተነሳ ቤተ ክርስቲያን እንኳን ከዚህ በፊት ነግሬያችኋለሁ፣ ለአንዳንድ በሽታዎች ለመጸለይ አቅም አጥታለች። ተጨማሪ ድጋፍ ለሚያስፈልጋቸው ሰዎችና ህፃናት አሁን ቤተ ክርስቲያን አትጸልይ። ምናልባት ቃሉን በትክክል ካልገለጽኩት በጣም ይቅርታ፣ ከታላቅ ይቅርታ ጋር የአእምሮ ውስንነት ወይም እንደሚፈለገው መጠን ነገራቸው ማደግ ላልቻሉ ሰዎች ቤተ ክርስቲያን አሁን አትጸልይ። ቤተ ክርስቲያን የምትጸልይባቸውና የማትጸልይባቸው በሽታዎች እንኳን ተለይተዋል። ቤተ ክርስቲያን በድፍረት አሁን ለካንሰር አትጸልይ። ቅድም ላልኳቸው በሽታዎች በድፍረት መጸለይ አትችልም። የበሽታው ብዛት፣ ውስብስብነቱ፣ የማያድነው መድኃኒት ብዛት እንደው ጌታ ቤታችሁ ይጠብቃችሁ እንጂ ጠንከር ብላችሁ ዶክተር ጋር ከያዛችሁ ከሄዳችሁ ከወጪ ቀሪ አጠቃላይ ሸካፕ ስታረጉ 12 በሽታ ነው ይዛችሁ የምትመጡ። በውስጥ ሰውነት፣ በውጭ ሰውነት የሚተላለፍ የማይተላለፍ የሌለ ነገር የለም። በጌታ በኢየሱስ ስም የቤተ ክርስቲያን አቅም ይመለስ። እጆቻችሁን ዘርጉ። በጌታ በኢየሱስ ስም ከእንጀራችሁ ጋር ፈውስ ይለፍ። እጆቻችሁ ለመድኃኒትነት ይለዩ። የነካችሁት ይለምልም። ለትውልድ ፈውስ ሁኑ። በኢየሱስም የማይድን በሽታ በእጆቻችሁ ይፈወስ። እግዚአብሔር ፈውስን የጸሎታችሁ መልስ አድርጎ ይስጣችሁ። ሰቅሎ መሞት ነው። አንድ ሰው ምን አለ? ወደ ገነት የገባው የመጀመሪያው ሰው ወንበዴ ነው። ወደ ሲኦል የገባው ሰው ደግሞ የመጀመሪያው ሰው
የጌታ ሐዋርያ የነበረ ነው አለ። እውነት እኮ ነው። ወደ ገነት የገባው የመጀመሪያው ሰውዬ ወንበዴ የነበረ ሰውዬ ነው። ወደ ሲኦል የገባው የመጀመሪያው ሰውዬ ደግሞ የጌታ ሐዋርያ የነበረ ነው። ሲኦልን ያሟሸው ገንዘብ በጣም ያስፈልጋል። ከዚህ በፊት ነግሬያችኋለሁ፣ ገንዘብ ከተጠቀማችሁበት በጣም ጥሩ ባሪያ ነው። ከተጠቀመባችሁ ግን ባለጌ ጌታ ነው። ባለጌ ጌታ ያሞገሳችሁን መስሎ ክብራችሁን ያስጥላችኋል፣ ራቁታችሁን ያሳድራችኋል። ግን ስሙ ጭፈራ ነው፣ ስሙ መዝናናት ነው። ነውረኛና ሴሰኛ ያደርጋል፣ ስሙ መፈነግ ነው። ኢየሱስን ሸጠን ምን እናተርፋለን? ለሁለት አምላክ መገዛት አይቻልም። ብልጥግና የብልጥግናው መጠን ከምጥልነት ያለበት ነው። ከምጥሊቱ ደግሞ በቁሟ የሞተች ነው። በቁም የመሞት ቅምጥልነት በመጨረሻው ዘመን ምልክት ነው። አንዳንዶች ብልጥግና ይመስላቸዋል። አንዳንዶች በእግዚአብሔር መታሰብ መባረክ ይመስላቸዋል። እንጀራ መብላት ይመስላቸዋል። ማኔጅ ካልተደረገ ግን ቅድም እንዳልጓችሁ ነው ከእግዚአብሔር በብዙ መንገድ ተቃራኒ እንድንሆን ያደርገናል። ቅምጥልነት እና በእግዚአብሔር ቤተ መቅደስ ውስጥም ይሄ ነገር በጣም ከመፈለጉ የተነሳ ኢየሱስ የሚሰበከው ራሱ ከገንዘብ አንጻር፣ ከስኬት አንጻር፣ ሻይን ከማረግ አንጻር፣ ከመብረር አንጻር፣ ንስር ከመሆን አንጻር፣ ከፍ ከፍ ከመሆን አንጻር ብቻ ነው። መስቀል ላይ ያለው ኢየሱስ አይሰበክም። ስለ ኢየሱስ መከራ መቀበል አይሰበክም። ስለ ኢየሱስ መገፋት አይሰበክም። ትበራለህ፣ ትገፋለህ፣ የሚቋቋምህ የለም፣ አየሩን ትሰነጥቀዋለህ ምናምን። ጥሩ ነው። እኔ በጣም ደስ ይለኛል። እንደ እኔ እንደውም መብረር በጣም ደስ የሚለው ነገር የለም። ግን ሲጨበጥ ምንም የለውም፣ ጡዘት ነው። ሞቲቬሽናል ስፒኪንግ በኢየሱስም ቤተክርስቲያን መጥቶ ነው። ማነቃቂያ ትምህርት በኢየሱስም ቤተክርስቲያን መጥቶ ነው። እስኪ ክንፋችሁን አራግፉ፣ እግሮቻችሁን አንቀሳቅሱ፣ መብረር ጀምሩ እና ጎንበስ ስትል ግን እዛው ነው ያለው። ወዳጅ እጅህን ሰቅስቀህ ትሰራለህ። ስራህን የሚባርክ እግዚአብሔር የሚባል አምላክ አለ። ክብር ለኢየሱስ ይሁን። ሰርተህ ትበላለህ፣ ጥረህና ግረህ ግን አትበላ። ሰርቶ መብላት ከመውደቅ በፊት የመጣ በረከት ነው። አዳምን የፈጠረው ገነትን እንዲያበጃጃት ነው። ገነትን ማበጃጀት ስትጀምር የውቅያኖስን ምንጮች ይከፍታቸዋል። ከሰማይ ጠልን ይሰጥሃል። አጣጥረህ በማትጨርሰው ቆጥረህ በማትጨርሰው በረከት ይባርካል። እንደዛ የሚባል መጃጃ የለም። አሜን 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 እያልክ ባንክ ቤት ቡክ ይዞ እንደመሄድ ቡክ ይዞ እንደ ጠንቋይ ቤት ነብይ ነኝ ብሎ ራሱን ወደሚጠራው ቤት ሁሉ ቡክህን ይዘ በመዞር የሚፈጠር ነገር የለም። መድኃኒዓለምን ጅልነት ነው፣ የተጨበጨበለት ሞኝነት ነው። ታቦ የተቀሸረ አንደኛ ደረጃ ሞኝነት ነው። እንደዚህ የሚባል ነገር የለም። አምላካችን እግዚአብሔር የበረከት አምላክ ነው፣ የሚባርክ አምላክ ነው። እንደውም መጽሐፍ የሚለው የእግዚአብሔር በረከት ትመጣልሃለች ብቻ ሳይሆን የእግዚአብሔር በረከት ትመጣብሃለች። እንዴት? መጽሐፍ ቅዱስ ፕሪንስፕሎች አሉ። ትጸልያለህ፣ የጸለይከውን ጸሎት አምነው ትወጣለህ። እግዚአብሔር ቀድሞ ይሰብርልሃል። ለሰዎች ያልተከናወነ ይከናወንልሃል። ስትሰራ አብሮህ ይሰራል። ስታርሳ አብሮህ ያርሳል። ሞገስ ይሆናል፣ ክብር ይሆናል። የተዘጉ በሮች ሁሉ ይከፈቱልሃል። እግዚአብሔር ካንተ ጋር ይሆናል። እሱ ነው እንጂ እየዘለል ከአሜን ስትል ዘለ ስትወርድ እግር እንዳይሰበር ከባድ ጥንቃቄ፣ ከባድ ጥንቃቄ። ያው እግዚአብሔር ምስክር እንደዚህ የሚባል ነገር የለም። ያገኘውን ያየውን መኪና የኔ ነው ያንተ አይደለም። በእውነት ያንተ አይደለም። የኔ ነው ካልክ ራሱ አምስት ዓመት አልፎታል። ንቃ። የኔ ነው ምናምን ወሰድኩት ምናምን ካልክ አስር ዓመት አልፎታል። ያንተ አይደለም።
የኔ ነው ምናምን ያስባሉ ሰዎች አላችሁ። እና አንዳንድ ጊዜ እንደዚህ አይነት ነገር ትንሽ ምርመራም ይፈልጋል ያለንበት ማይንድ ሴት። ባለጠግነት ጥሩ ነው፣ ብልጥግና ግን ቤተክርስቲያን ውስጥ እንደ ክርስቶስ ኢየሱስ የሚሰበክ አውሮፓና አሜሪካ ሄዳችሁ ስለ መኪና ብትሰብኩ ይስቁባችኋል አይደል? እዛ በሞርጌጅም በምንም በክሬዲትም ይሰጣል፣ እንደውም ሰው ይገዛል። ሄዳችሁ መኪና ትወስዳለህ፣ ቤት ይኖራል ምናምን ብትበቃ። የችጋራም ስብከት፣ የሶስተኛው ዓለም ሰው ስብከት፣ የአፍሪካ ስብከት ነው፣ የኢየሱስ ስብከት አይደለም። የጠገብን ቀን የምንተው ያለን ቀን የምንተው ከሆነ ደግሞ እሱ የሰው ስብከት ነው። ድሮ እኔ በነበርኩበት ቦታ በማገለግልበት ጊዜ ምስኪን ነኝ አንተ አድነኝ የሚል አንድ መዝሙር ነበር እና ብዙ ሀብታሞች ባሉበት ቦታ አንዱ ጓደኛችን ምስኪን ነኝ አንተ አድነኝ፣ ድሃ ነኝ አንተ ጨምርልኝ እያለ ሲሰብክ ማለ ወንድማችን ያኛውን አቀይረውም ብለውታል። አያምርብንም ማለት ነው። ሰዎች የመጨረሻው ዘመን ምልክት ውስጥ ሲያልፉ ባለጠግነትን የክብር ምልክት፣ ክርስቶስ ኢየሱስ የሌለበት ብልጥግና እንደ ክብር ይቆጥሩታል። ለዚህ ነው መጽሐፍ ቅዱስ ገንዘብ የኃጢአት ስር ነው አላለም፣ ገንዘብን መውደድ ግን የኃጢአት ስር ነው። ለዚህ ነው ተረቶቻችን ገንዘብ ካለ በሰማይ መንገድ አለ፣ በሰማይ መንገድ ሊኖር ይችላል፣ ወደ ሰማይ ግን መንገድ የለም። ወደ ሰማይ ምንም መንገድ የለም። ኔጌቲቭ ባለጠግነት ወይም ደግሞ መንገዱን የለቀቀ የብልጽግና ትርጉም። በነገራችን ላይ መጽሐፍ ቅዱስ የሚያስተምረን ብልጽግና ሁለንተናዊ ብልጽግና እንጂ ገንዘብ ወይም ብር ማለት አይደለም። ሰዎችን የሚያስጎመጅ እንደዚህ እንደው ምራቅን እያስረበረቡ በጣም መጎምጀት፣ እግዚአብሔር የሚጠየፈው አይነት ጉምጀታ ውስጥ የሚከት ነገር አይደለም። ምናልባት እንደዚህ አይነት ስብከት የማትወዱ አንዳንድ ሰዎች አላችሁ። አም ሶ ሶሪ በጣም ነው የማዝነው። እኔ እንደዚህ ነው የምሰብከው፣ በጣም ስለምወዳችሁ አየርን እንድትጎስሙ በሌለ ነገር ላይ ዝም ብላችሁ ዘመናችሁን እንድታባክሉ አላባብላችሁ። በፍጹም የሌለ ነገር አለ አላችሁ። እሺ ሰው በዓለም ላይ የሚሆኑ ምልክቶች አሉ ብያቸዋለሁ። መጀመሪያው ግለኝነት ነው። ሁለተኛው ጦርነት ነው። ሶስተኛው ረሃብ ነው። አራተኛው በሽታ ነው። አምስተኛው ኔጌቲቭ ባለጠግነት ወይም ደግሞ ብልጥግናን በተሳሳተ መንገድ መረዳት። በዚህ ምክንያት አንዳንድ ቤተክርስቲያን ውስጥ የሚያስተምሩ ሰባኪዎች እንደው የበፊቶቹ ይሻሉ ነበረ፣ ድህነት ከሰይጣን ነው ይሉ ነበረ። አንዳንዶቹ ደፍረው አሁን ድሃ ከሰይጣን ነው ሊሉ ጥቂት ነው የቀራቸው። አይ ድሃ ከሰይጣን ነው ከተባለ ወይም ድህነት ከሰይጣን ነው ከተባለ ድህነት ራሱ ምንድን ነው? ድሃ ማን ነው? አያት ኮንቴክስቹዋል። እዚህ ሀገር አሁን ድሃ የሚባለው ቤትና መኪና የሌለው ነው። ሌላ ሀገር ስትሄድ ደግሞ መኪናና ቤትም ቢኖር ድሃ ነው። በሆኑ ሰዎች መካከል ስትኖር ደግሞ አውሮፕላን ኖሮ ድሃ ልትሆን ትችላለህ። እነዛ አስር አላቸዋል። ጥንቃቄ ያስፈልገናል። በተለይ በእግዚአብሔር ነገር ላይ ከፍ ያለ ክርስቶስ ኢየሱስን እንዳይገለጥ የሚያደርግ የሰው ትምህርት ሰዎችን የሚያባብል፣ ሰዎችን ያለ ክርስቶስ የሚያነቃ
ነውረኛ ትምርትን ልንቃወም ወርዚያም ደግሞ ፊታችንን ዞር እንዳናደርግ በእግዚአብሔር ቃል ዕውቀት ራሳችንን ልንገነባ ያስፈልገናል። ጌታ ይባረክ። ለዛሬ የመጨረሻው በዓለም ላይ ከሚሆኑ ምልክቶች አንዱ ወሲባዊ ቀውስ ነው። እኔ ቀውስ ነው ወሲባዊ ቀውስ አንድ ሰው ምናለ ከዚህ በፊት ነግሬያቸዋለሁ። እግዚአብሔር ላስ ቬጋስን ካላጠፋ ሰዶም እና ገሞራን ይቅርታ መጠየቅ አለበት። አንድ ትልቅ እግዚአብሔር ሰው ወደ ላስ ቬጋስ ወደሚባለው ከተማ ሲሄድ እኔም በቪዲዮ አይቻለሁ በታሪክ ሰምቻለሁ እናንተ የባለም ላይ ሲሆን አይደል እንዴ? ምናልባት እዛ ሀገር የምትኖሩ አሜሪካን ሀገር የምትኖሩ ሰዎች ይሄን ልትነግሩ ይችላሉ። ሲኦል በምድር እንደሱ ነው አሉ። እና እግዚአብሔር ላስ ቬጋስን ዝም ካለ ሰዶም እና ገሞራን ይቅርታ መጠየቅ አለበት አለ። አይገርም? ዋው! ሰው በዚህ መጠን መርከስ ይችላል ወይ? እናንተ ሰው በዚህ መጠን መቆሸሽ ይችላል ወይ? በዚህ መጠን ይቻላል? የእውነት በጌታ በዚህ መጠን ይቻላል ወይ? ኢቭን ሰው መሆን ራሱ ተውት፣ የጌታ መሆኑ ክርስቲያን መሆኑ ተውት፣ ሰው መሆን በራሱ በዚህ መጠን ለመቆሸሽና ለመዝቀር ይፈቅድልናል ወይ? በዚህ መጠን ስለዚህ ሌላ ምንም አይደለም። ሰይጣን ሱፍና ከረባት አርጎ በመካከላችን አለ ማለት ነው። የመጨረሻው ዘመን በትክክል ደርሷል ማለት ነው። በእኛ አገልግሎት ውስጥ ወጣቶችን ስለምናገለግል በጣም ሰዎች አዲክትድ ሆነው ለመፍትሄ ከተቸገርንበት ነገር አንዱ ፖርኖግራፊ ነው። ወንድሞቼ እናቶቼ፣ ትውልድ እያለቀ ነው። ቅድም መጀመሪያ ላይ የነገርኳቸው ነገር አለ፣ ግለኝነት። በመጨረሻው ዘመን ሰዎች ኢየሱስ ክርስቶስ ሊመጣ ሲል በሕይወታቸው ከሚፈጠርባቸው በዓለም ላይ ከሚታዩት ምልክት አንዱ ግለኝነት ነው እያለ የግለኝነት ኮንሲኩዌንስ እግዚአብሔር በሴትና በወንድ መካከል ያለውን የተቀደሰ ግንኙነት ማርከስ ነው። እግዚአብሔር የቀደሰው ግንኙነት ማርከስ ነው። እና ለዚህ ነገር ሰዎች ፊልም ሰርተው እና ትውልድም በዚህ መርዝ ተለክፎ ሱስ ሆኖ ቀውስ። እኔ ልጆቻችሁን ተጠንቀቁ በፓስዋርድ እና ዲቫይሶቻቸውን ቆልፉባቸው ምናምን አስተምሯቸው ምከሯቸው ብዬ እንደው ብዙ ልባችሁን አላወርድም። እግዚአብሔር ልጆቻችሁን ይጠብቅላችሁ ብቻ ብዬ እመርቃቸዋል። የዋና ዋና አገልጋይ ልጆች፣ የዋና ዋና አስተማሪ ልጆች፣ የዋና ዋና ፓስተር ልጆች እኔም ተስፋ ቆርጫለሁ። የእውነት በጸሎት ብቻ ነው የሚፈታው ብዬ እጄንና እግሬን አንስቼ በእግዚአብሔር ፊት ቆሜያለሁ። ጆን 4:7 ዓለም በቀውስ ውስጥ ነው ያለው። ወላጆች ልጆቻቸውን ስለመከሩ ስላልመከሩ ስላላስተማሩ አይደለም የሆነ የርኩሰትና የሲሰኝነት ጋኔ አየሩ ላይ ተበትኗል። እርኩሰትን የሚያንቆለጳጵስ ነውርን በስሙ የማይጠራ ጓደኛ ለጓደኛው ስለ ነውር ሲያወራ የማያፍርበት ጓደኛችሁ ወዳጃችሁ ነውርን በተመለከተ እናንተ ፊት ማውራት ከቻለ ከዚህ በላይ ማንንም አይንቃችሁ።
እንዴት ይደፍራችሁ ነው? እንዴት ይጠረጥራችሁ ነው? ስለ ድካም አይደለም እያወራ ያለው ወረርሽኝ ሆኖ ስለተለቀቀው ነገር የሆነውን ነገር በስቴፕ ላሳያችሁ። የመጀመሪያው ነገር ልቅነት ነው። ልቅ እና ዲሞክራሲ ይባላል። እና ዲሞክራሲው ምን አይነት ዲሞክራሲ እንደሆነ ታውቃላችሁ? የራስን ሰውነት እንደፈለጉ የማድረግ ዲሞክራሲ። በጣም አስደንጋጩ ነገር አንዳንድ አብያተ ክርስቲያናትም የራስን ሰውነት እንደፈለጉ የማድረግ ዲሞክራሲን አጽድቀዋል። የራስን አካል የእግዚአብሔር ቤተ መቅደስ ነው፣ የመንፈስ ቅዱስ ማደሪያ ነው የተባለውን ንጹህና ቅዱስ የሆነውን ይህንን ሰውነት በትንሣኤ ታድሶ ኢየሱስ ክርስቶስ ፊት የሚቆመውን ሰውነት የራስን ቦዲ የራስን አካል እንደፈለጉ የማድረግ ዲሞክራሲያዊ መብት የሚባል ነውር። የራስን ሰውነት እንደፈለጉ የማድረግ ዲሞክራሲያዊ መብት ከእግዚአብሔር አልተቀበልንም። እንደውም ጌታ ኢየሱስ ክርስቶስ ያለ ይሄ ቤተ መቅደስ ቀድሼዋለሁ ነው ያለ። ቤቴ የጸሎት ቤት ነው እንጂ የሌቦች ዋሻ አይደለም ነው ያለ። ሌቦች ያለው መቼ የምናወራው ስለ ብሉይ ኪዳን ቤተ መቅደስ ሳይሆን ስለኛ ነው። ሌቦች ያላቸው እርኩሰት የሰኝነት ጣዖት ማምለክ የተገለጡት የስጋ ስራዎች ናቸው። እነዚህ ሌቦች ናቸው። ምክንያቱም በበሩ የሚገቡት ቅድስና፣ ደስታ፣ ሰላም፣ ፍቅር፣ አንድነት፣ የዋህነት፣ ይቅርባይነት ናቸው። እነዚህ የመንፈስ ፍሬዎች ናቸው። ሌቦቹ መጥተው መሽገዋል። በኢየሱስ ስም ተነቅለው ይውጡ፣ ተነቃልቀው ይደፉ። ቤቴ አለ ጌታ፣ የጌታ ቤት ነው፣ የኢየሱስ ቤት ነው፣ ቤተ መቅደስ ነው፣ ቤተ መቅደስ ነው። ሸክም ከላያችን ላይ ይውደቅ። የተሸከምነው የትኛውም ነገር እንዲወድቅ ጸልያለሁ። ልቅነት፣ ሰዎች ምግብን እንደሚያማርጡት በአይነትና በከለር ያለ ነውር ያወሩታል። ከነጮች ጋር፣ ከጥቁሮች ጋር፣ ከአፍሪካ ጋር፣ ከአውሮፓ ጋር፣ ከስፓኒሽ ጋር፣ ከቻይና ጋር፣ ከሩቅ ምስራቅ ጋር፣ ከመካከለኛው ምስራቅ ሰዎች ጋር እርኩሰት አድርጌያለሁ ተብሎ እንደ ነውር ይወራል። ልክነት አንድም አልቀረኝ ይሏቸው። ልቅነቱ ሲገርማችሁ አፕግሬድ ያረጉታል። ሰዎች ከራሳቸው ጋር እንኳን ሳይቀር የኃጢአት ልምምድ ውስጥ መግባት፣ ከተፈጥሮ እና እግዚአብሔር ከሰጠን የደስታ መንገዶች ውጭ ሁሉ እንስሳ እንኳን የማያደርገውን ነገር ሰዎች እስኪያደርሱ ድረስ ዓለም ወሲባዊ ቀውስ ውስጥ ገብቷል። ታውቃላችሁ፣ እንስሳት ብቻ ናቸው እርኩሰትን በቡድን የሚፈጽሙ። እንስሳት ብቻ፣ በተለይም ውሾች። ዛሬ ሰዎች በቡድን እርኩሰትን ያደርጋሉ። በቤተ ዘመድ መካከል የሚደረጉ ማንኛውም ነውራዊ ነገሮች ችግር የላቸው። ከተቃራኒ ጾታ ጋር የሚደረግ ወሲባዊ ቀውስ ቤተ ክርስቲያን እንኳን እንዳልኩት፣ ቅድም እንዳልኩት አንዳንድ ቤተ ክርስቲያን በቃ መልካም ነው ብላ ተቀምጣለች። ምነው ዲሞክራሲ ነው? ከእንስሳት ጋር እንኳን ሳይቀር ከእንስሳት ጋር ይገርማቸዋል። ይህንን ትምህርት ሲጀምር ነግሬያቸዋለሁ። አሁን ደግሞ ሮቦት ተሰርተዋል። እናሱ ማለት ደግሞ ከግዑዛን ጋር
ሰው ከቆርቆሮ ጋር ከማቴሪያል ጋር እና ይሄ ነገር አድጎ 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 አታስኑ በሎጥና በኖህ ዘመን እንደነበረው ከመናፍስት ጋር የእስራኤል አምላክ እግዚአብሔር በምሕረት ይመልከት። የእስራኤል አምላክ እግዚአብሔር ፊቱን ወደኛ እንዲመልስ ጸልያለሁ። ዘመን መጨረሻው ቀርቧል። እነዚህ ነው በጣም የሚዘገንኑ የሚያስጠሉ ነገሮች የምነግራችሁ። በደንብ አይኖቻችሁ እንዲከፈቱና ጌታችን ኢየሱስ ክርስቶስ የሚመጣ ኮቴው እየተሰማ እንደሆነ እንድታውቁ ነው። ጊዜ የለም፣ ጊዜ የለም፣ ጊዜ የለም። ጌታ በውጭ ቆሞ እያንኳኳ ነው። ነገር ወደ ፍጻሜው እየደረሰ ነው። ውሸት ነው ወይ? አሁን ከተናገርኩት አንድ ነገር በመካከላችን ያልሆነ ነገር አለ ወይ? በዓለም ላይ የሚታዩት ምልክቶች እየጨመሩ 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 እየሄዱ ነው። የእስራኤልን አጥንቶች የጠበቀ የወደቀችቱን የዳዊትን ድንኳን እንደገና ያነሳ እግዚአብሔር ሕዝቡን እንደገና እንዲመለከት እንደገና እንዲያስበን ይጸልያሉ። በተለይ ለወላጆች ይጸልያሉ። ወጣቶችም ይጸልያሉ። ስለ ነገ ነገ ተወልዳላችሁ ነገ ትዳራላችሁ እግዚአብሔር ረዳችኋል። ልጆቻችሁን እግዚአብሔር አጥር ቅጥር ሆኖ በደሙ ሸፍኖ በልጁ ደም ሸፍኖ ያሳድግላችሁ ያኑርላችሁ። ያለ እግዚአብሔር ምሕረትና ጸጋ ፈጽሞ የማናመልጥበት ዘመን መጥቷል። ሰዎች ከመናፍስት ጋር እርኩሰት እያደረጉ ለዚህ እርኩሰት ራሷን ቤተክርስቲያን ነኝ ብላ የምትጠራ ገለሞታ ቤተክርስቲያን ማህተም እያደረገች ነው። እና የኔ ኢየሱስ ጅራፉን ከቤቴ ጀምራለሁ አለ። አንድ ቀን ከቤቴ ጀምራለሁ። የማይገለበጥ ነገር የለም። ሐሰተኛ ትምህርት ይወጋል። ሐሰተኛ ትንቢት ይወጋል። ሐሰተኛ አሰራር ይወጋል። ኢየሱስን የሸፈነ ሁሉ እየተገለበጠ ይወጣል። በተቀደሰው ቦታ እርኩሰት ቆሟል። ኢየሱስን በአፉ እስትንፋስ ያጠፋዋል። ዛሬ ትምህርት ብቻ አይደለም፣ ስብከት ነው። ሃሌሉያ! ለሚሰማኝ ነው የሚጮኸው። እናንተ በምድር ላይ የእግዚአብሔር አምባሳደር ናችሁ። በህይወት ያላችሁት እነዛን የመከራ ቀኖች ያለፋችሁ ሞታችሁን በህይወት የቀየረው እግዚአብሔር እቅፍ ድግፍ አድርጎ እስከ ዛሬ ያደረሳችሁ በምድር ላይ የእግዚአብሔር ምልክት እንድትሆኑ ነው። እግዚአብሔር ሰው የለም ብሎ ዞር ሲል እናንተን እንዲያይ ነው። ለእግዚአብሔር ዘር ሆናችሁ እንድትቀሩ ነው። ለዚህ ነው ሁሌ የምባረካችሁ። የክርስቶስ ኢየሱስ ወንጌል እንዲሮጥ ሁላችሁን የሚጠበቅባችሁን ነገር ስታደርጉ፣ በቃል ስለምትሰብኩ፣ በገንዘባችሁ ስለምትሰብኩ፣ በእውቀታችሁ ስለምታገለግሉ፣ ታፕታፕ ኮፒ ሊንክ ሸር እያደረጋችሁ ስለምትደክሙ፣ እግዚአብሔር በሰጣችሁ ነገር ሁሉ ስለምትዘረጉ፣ እግዚአብሔር ዞር ሲል እናንተን ያገኝ እንደሆነ፣ እኔን ያገኝ እንደሆነ ያኔ እኔ መጥቼ መጮሄም አልከሰርኩም ማለት ነው። እናንተም ቁጭ ብላችሁ እዚህ መስማታችሁ አልከሰራችሁም ማለት ነው። ምክንያቱም ምናልባት ጥቂቶችን አስመልጠን ይሆናል። ጌታችን ኢየሱስ ክርስቶስ ይመጣል። እግሮቹ በደብረ ዘይት ይቆማሉ። በኢየሩሳሌም ይነግሳል። ይህንን ርኩሰት ያስወግደዋል። አውሬውን በአፉ እስትንፋስ ያጠፋዋል። ኢየሱስ ይገለጣል። በጣም ለጥቂት ጊዜ ሃሌሉያ፣ በጣም ለሚያልፍ ጊዜ ለሚጠፋ ነገር ተላልፈን እንዳንሰጥ። ለምንም ነገር አትቸኩሉ፣ ለምንም ነገር አትቸኩሉ፣ ለምንም ነገር በራሳችሁ መንገድ እንዳትሄዱ። ጌታ ይርዳችሁ፣ አይናችሁ ይከፈል። ይሄ ሊጠፋ ያለ ዓለም እንዳያባብለን፣ እንዳያስጎመጀን፣ ነውር እንዳያስተምረን፣ ፊታችንን ከኢየሱስ እንዳንሰውር፣ ጀርባችንን ለጌታ እንዳንሰጥ፣ እንድንጨክን ጌታ እንዲረዳ እንጸልይላቸዋለን። ሃሌሉያ። እና በመግቢያ ላይ እንዳልኩት ደግሜ ልበል፣
የሙሴ አምላክ የሙሴ አምላክ የሙሴ አምላክ የሙሴ አምላክ ባለ ብዙ ግርማና ባለ ብዙ ክብር አስገራሚና አስደናቂ እግዚአብሔር እንድትረዳን እንድታግዘን አቅም እንድትሆነን ከሰበክንና ከሰማን በኋላ ጌታ ሆይ እኛ ራሳችን ተጥለን እንዳንገኝ ሌሎችን ባስተማርንበት በወቀስንበት ነገር እኛ ራሳችን በዚያ ነገር እንዳንገኝ አቅም እንድትሆነን ጉልበት እንድትሆነን እንለምናሃለን። ዛሬ ጌታ ሆይ ዛሬም እንደ ትናንቱ አንተ ላይ ጥገኞች ነን። የጎረስነው እስክንውጥ ድረስ አንተ ላይ ጥገኞች ነን። እኔና ህዝብህን እርዳ። እግዚአብሔር ሆይ እኔ የሆነ ቃል ተናግሬያለሁ፣ አንተ ግን ለመንፈሳቸው ተናገር፣ በሚገባቸው ቋንቋ ተርጉምላቸው፣ በሚገባቸው ቃል አስረዳቸው። አንተ እውነተኛ ነህ፣ አንተ ቸር ነህ። እንወድሃለን እንወድሃለን። በጣም የተወደደ ጊዜ ሰጠህን፣ ረዳህን፣ አሰብከን፣ ገሰጽከን፣ ተጠነቀቅክልን፣ መራህን። ደግሞ እኔ አመሰግንሃለሁ የሚሰማ ትውልድ ስላለ እግዚአብሔር ነው የሚናገረው ብሎ ተንቀጥቅጦ የሚሰማ ትውልድ ስላለ በእርጋታ ተቀምጦ የሚሰማ ትውልድ ስላለ ቃልህ ጆሮውን የማያሳትተው ትውልድ ስላለ ለራሱ አስተማሪ ያላዘጋጀ አንተ ራስ አስተማሪ የሆንከው ትውልድ ስላለ ተግሳጽህ የማይቆረቁረው ምክርህ የማይቆረቁረው ግሳጽህ የማይቆረቁረው ትውልድ ስላለ አመሰግናለሁ። ተባረክ። ሁሉን ለጥቅም ስላደረግ ይህንን ሶሻል ሚዲያ ዋጅተህ ቀድሰህ ስለሰጠህን አመሰግናለሁ። ረሃባችሁን አይቻለሁ። ጌታ ይባርካችሁ። ከገባሁበት ጊዜ ጀምሮ እነታክ በፍጹም ልቤ ሌሎቻችሁም እህቶችና ወንድሞች ከገባችሁበት ሰዓት ጀምሮ የጌታን ቃል ሁሉ እንዲሰማው ነፍርየነት ይ አንዳችሁ እጃችሁ ሳይታክት ሼር ኮፒ ሊንክ ስለምታደርጉ በጌታ በኢየሱስ ስም እባርካችኋለሁ። ረሃባችሁን አይቻለሁ። ትውልድ እግዚአብሔርን ቃል እንዲሰማ ያላችሁን ጥማት አይቻለሁ። ጌታ ኢየሱስ ይባርካችሁ። የእናንተ የሆነው ሁሉ ፈጽሞ የተባረቀ ይሁን። አላውቅም፣ የሆነ ነገር አሬንጅ አድርጌ የሆነ ቃል አዘጋጅቼ ፍጻሜ ዘመንን በተመለከተ የዛሬውን ቶፒክ ላገልግላችሁ ነበር የመጣሁት። እግዚአብሔር ግን በየትኛው አቅጣጫ ብዙ እንደተናገራችሁ አላውቅም። እኔን ግን ተናግሮኛል። የእግዚአብሔርን ምክር ወድጀዋለሁ። የጌታን ተግሳጽ በጣም ወድጀዋለሁ። ጌታ በዚህ ምሽት የመከረንን ነገር ወድጀዋለሁ። ስለመከረን፣ ስለረዳ፣ ስላስተማረን ጌታ የተባረከ ይሁን። ጌታ ኢየሱስ ክርስቶስ ይባርካችሁ። ወንጌላችን ይቀጥላል። ኢየሱሳችንን በመጠማትና በናፍቆት እንጠብቀዋለን። እኔና በዚህ ያላችሁ ወንድሞች እህቶቼ በትልቅ ኃይል ኢየሱስን እንሰብካለን። እኔ ብቻ አይደለሁም፣ በሌላ ቦታ ወንድሞች እህቶች፣ እግዚአብሔር ጸጋ ያላችሁ ሁሉ በስልጣን ቃል የኢየሱስን መምጣት የሚያፈጥን ስብከት እንድትሰብኩ ኢየሱስ ይመጣል ብላችሁ ለሚሰማችሁ ብቻ እንድታውጁ ለሰማይና ለምድር እንኳን እንድትናገሩ አሳስባችኋለሁ። እግዚአብሔር ሰራተኞችን እንዲያበዛልን የነጣውን አዝመራ እግዚአብሔር ደግሞ የሚሰበስቡ ትውልድ እንዲያስነሳ ጸልያለሁ። ጌታ ኢየሱስ ይባርካችሁ። ተባረኩ፣ ለበረከት ሁኑ። በጣም ጥሩ ጊዜ ነበረን።
ጌታ የተባረከ ይሁን። ሃሌሉያ አሜን።